ሰላም ሰላም እንዴት ናችሁ ውድ የቻናላችን ቤተሰቦች ዛሬም አሪፍ በሆነ ቪዲዮ ተመልሻለሁ በዛሬው ቪዲዮአችን ላይ ምን እንመለከታው እንዴት አድርገን አቫኮይንን ከቶን ዋሊት ጋር በቀላሉ ማገናኘት እንደምንችል አሳያችኋለሁ ከዛ ፍት ግን ሁላችሁም ይሄንን ቪዲዮ ላይክ ማድረጋችሁን እንዳትረሱ ቻናሉንም ሰብስክራይብ በማድረግ የዚህ ቻናል ቤተሰብ መሆናችሁን እንዳትረሱ አሁን በቀጥታ ወደ ቪዲዮ በቀጥታ ቴሌግራማችሁ ላይ ትገቡና አቫኮይን ቦታችሁን ትከፍቱታላችሁ ከዛም በኋላ ስታርት ትሉታላችሁ ማለት ነው እሺ ጋር ስታርት ካልነው በኋላ እስኪመጣ እንጠብቃለን እንደምታውቁት አቫኮይን በቅርብ ጊዜ ሊስት ሊደረግ ስለሆነ የቶን ዋሊታችሁን ኮኔክት አድርጉ እያለ ስለሆነ ነው እና እዚህ ጋር ከታች ትመጡና ፕሮፋይል የምትላለች እሷን አንድ ጊዜ ክሊክ ታደርጋላችሁ ከዛም በኋላ ወደ ፕሮፋይል ይወስዳችኋል እንደምታዩት የኔ አካውንት ቬሪፋይ ሆኗል አካውንት ቬሪፋይ ካላደረጋችሁ ከጎግል ጂሜል ውጪ ያሉትን እና ያሁ ፕሮቶንን ተጠቅማችሁ ቬሪፋይ ማስደረግ ትችላላችሁ በጣም ቀላል ነው ኢሜሉን ብቻ አስገብታችሁ ቬሪፋይ ማለት ነው ከዛም በኋላ እዚህ ጋር ኮኔክት ቶን ዋሊት የምትል በተን አለች እሷን አንድ ጊዜ ክሊክ እናደርጋለን ቺኛን ማለት ነው ክሊክ ስታደርጉ እንደምታዩት ኦፕን ዋሊት ኢን ቴሌግራም ይላል ቶን ኪፐር አለ ቶን ሃብ አለ ዲ ዋሊት የሚባል አለ ቢትጊት የሚባል አለ እና የተለያዩ ዋሊቶች አሉ እዚህ ጋር እኔ ግን ማሳያችሁ እኔ የምጠቀመው ቶን ኪፐር ነው እናንተ በፈልጋችሁት መምረጥ ትችላላችሁ ግን እኔ በቶን ኪፐር አሳያችኋለሁ ማለት ከዛ ቶን ኪፐርን ስትነኩት ሎድ አድርጎ ወደ ቶን ኪፐር ይወስዳችሁና እንደዚህ ያመጣላችኋል ኮኔክት ላርገው ወይ ብሎ ይጠይቃችኋል ማለት ነው ከዛ ከታች ኮኔክት ዋሊት የምትል በተን አለች እሷን አንድ ጊዜ ክሊክ ታደርጉለታላችሁ ማለት ነው እሷን በተን አንድ ጊዜ ክሊክ ስታደርጉ ኮንፈርሜሽን ይጠይቃችኋል እዚህ ጋር እንደምታዩት የቶን ኪፐር ዋሊታችሁን ፓስፖርት አስገቡና ልክ ስጨርሱ ራሱ ቬሪፋይ ያደርግና ኮኔክት ሆኗል የሚል ሰክሰስ ሜሴጅ ያሳያችኋል እንደምታዩት ከዛ ራሱ ወደ ቴሌግራም ሪዳይሬክት ያደርጋችኋል ማለት ነው እና ተመልሳችሁ እዛው ፕሮፋይል ውስጥ ገብታችሁ እዚህ ጋር ሪፍሬሽ ስታደርጉ እንደምታዩት ኮኔክት ሆኗል ማለት ነው ዲስኮኔክት አድርጋችሁም ከሌላ ዋሊት ጋር መቀየር ትችላላችሁ ማለት ነው በእንደዚህ አይነት መልኩ የአቫኮይናችሁን ከቶን ዋሊት ጋር ማገናኘት ትችላላችሁ ማለት ነው የዛሬው ቪዲዮ ይህን ይመስል ነበር ቻው